how can we fix unfounded telegram arrays of individuals የሚል ይሆናል እንደሚታወቀው ማለት ነው ይሄ telegram app በዋነኝነት function የሚያደርገው by saving the phone number of individuals from phone device ነው አንዳንዴ ደግሞ ምንም እንኳ ፎን ነምበሮቹን ፎን ላይ ሴቭ ካደረግን በኋላ ወደ ቴሌግራም አፑ በመሄድበት ሰዓት የቴሌግራም የሰዎችን የቴሌግራም አድሬስ አክሰስ ማድረግ አንችልም ነው ስለዚህ የምንፈልገውን ዶክመንትም ሆነ ፋይል ወይም ደግሞ ማንኛውም አይ ቴክስቶቹን ለሰዎች ማድረስ የማንችልበት ሴናሪዮ ሊገጥመን ይችላል ነው ስለዚህ ሌላ አማራጭ ኖረናል ወይ ነው እንደሚ ትክክለኛው አካሄድ ወይም ደግሞ የመጀመሪያው አይነት ስቴፕ የሚባለው ፎናችን ላይ በትክክል ሴቭ ያደረግነውን ፎን ነምበር ክሮስ ቼክ ማድረግ ነው ምናልባት ሴቭ ስናደርግ የቁጥሮች ስህተት ተፈጥሮ ሊሆን ስለሚችል ያን ማስተካከል ይጠበቅብናል ያን ቼክ አድርገን ምንም አይነት ዲፈረንስ ከሌለውና ተመሳሳይ ከሆነ ወደ ሁለተኛው ስቴፕ እንሄዳለን ማለት ነው ዛሬ የምናየው ማለት ነው ስለዚህ ምን ጋር እንገባለን ነው ቀጥታ ቴሌግራም አፕ ጋር ልግባና አብረን በጋራ ለማየት እንሞክር ቴሌግራም አፕን ከፍታለን ኮምፒውተር ላይም መክፈት ይችላልላችሁ ወይም ደግሞ ሞባይል ዲቫይስ ላይ መክፈት ይቻላል ተመሳሳይ አይነት አካሄድ ነው ያለው በተወሰነ መልኩ ትንሽ ዲፈረንስ ቢኖረው ነው እንጂ አንድ ነው ዶረጉ ሁለቱንም አብረን ለማየት እንሞክራለን የመጀመሪያው ሞባይል ላይ ያለውን ከፈትኩ ሞባይል ላይ ስትከፍቱ ማለት ነው በዚህ መልክ ከፍትላችኋል በዚህ መልክ ከፈተላችሁ በኋላ ማለት ነው ሜኑ ጋር ትገባላችሁ ሜኑ ማለት በግራ በኩል ሶስት ሰረዞች ከላይ የምታዩትን ማለት ነው አንዴ እሱን ክሊክ እናደርጋለን ክሊክ ስናደርግ then ኮንታክትስ ሚላለ ኮንታክትስ ሚለውን አንዴ ክሊክ ላድርግ then ክሊክ ካደረጋችሁ በኋላ ማለት ነው ከታች icon plus ወይም ደግሞ emoji plus ሚል አይከን አለ እሱን ክሊክ እናደርጋለን ክሊክ ያደረኩት ክሊክ ስታደርጉት እንግዲህ new contact first name በቅንፍ required ነው የሚለው last name ደግሞ እንደ optional ሚል አይነት ነገር አለ then ሶስተኛው ላይ ተጻፈው ነገር ፎን ነምበር ነው ስለዚህ እነዚህ ሶስት ነገሮችን መጻፍ ይጠበቅብናል ነው ms ደግሞ first name እና ፎን ነምበር ያስፈልገናል እንዳልኳችሁ የመጀመሪያውን ስቴፕ ፎናችን ላይ ፎን ነምበር ሴቭ አድርገን ቴሌግራም አድሬሱ ወይም ቴሌግራም አፕ ጋር ስንገባ ቴሌግራም አድሬሳቸውን ማግኘት ማንችል ከሆነ ሁለተኛውን አማራጭ እየተጠቀምን ስለሆነ ነው ስለዚህ ልናደርገው የምንችለው ማለት ነው ፈርስት ኔም ማንዳተሪ ነው መጻፍ ይጠበቅብናል ሁለተኛውን ላስት ኔም የሚለውን መተው እንችላለን ፎን ነምበር ደግሞ በትክክል መጻፍ ይጠበቅብናል በዛ አይነት ሴናሪዮ ገብተን መጨረሻ ላይ ክሬት እንለዋለን ነው በዛ አይነት አካሄድ ገብተን ክሬት እንለዋለን ሞባይል ላይ ያለው አካሄድ ይሄ ነው ሞባይል ላይ ያለው አካሄድ የተለየ አይነት ዲፈረንስ ለማይኖረው ማለት ነው ምናልባት ኮምፒውተር ላይ ዲፈረንስ አለ ወይስ የለውም የሚለውን ደግሞ ለማየት ይሃል ኮምፒውተራችሁን ላይ ያለውን አፕ ቴሌግራም አፑን ስትከፍቱት ማለት ነው በዚህ መልክ ከከፈታችሁ በኋላ አሁን ሜኑ ጋር ነው ምን ገባው ተመሳሳይ ልክ ፎን ላይ እንዳየ ነው ዘን ኮንታክትስ ሚል ነው ስቲል ተመሳሳይ አካሄዳለው ዘን በዚህ መልክ ስትሄዱ ማለት ነው ከታች አድ ኮንታክት ዘን ደግሞ በቀኝ ሳይድ ላይ ክሎዝ ሚል አለ አድ ኮንታክት መጀመሪያው ላይ ሞባይል ላይ ያየ ነው ፕላስ አይከን ያልነው አድ ኮንታክት እንደማለት ስለሆነ አድ ኮንታክት እንለዋለን ዲቫይስ ላይ ኮምፒውተር ዲቫይስ ላይ ከሆነ የምንጠቀመው ማለት ነው ስለዚህ ምን እናደርጋለን ነው የመጀመሪያ ስም እንጽፋለን ላስት ኔም እናስቀምጣለን ማንዳተሪ አይደለም እንዳልኳችሁ ላስት ኔም የሚለው ፎን ነምበር ደግሞ ተጨማሪ ማንዳተሪ ነው እነዚህ ነገሮችን ጽፈን መግባት እንችላለን ነው ስለዚህ ለምሳሌ ሲ ብለው ፈረስ ኔሙ ላስት ኔሙ ማንዳተሪ አይደለም ዲ ያልኩት ሴል ፎን ጽፋለሁ ማለት ነው ሴል ፎን መጻፍ ይጠበቅብናል ማለት ነው ሴልፎን መጻፍ ይጠበቅብናል ስለዚህ የምትፈልጉትን ሴልፎን ነምበር ከጻፋችሁ በኋላ መጨረሻ ላይ ምን እንለዋለን ነው ክሬት እንለዋለን ክሬት ስትሉት በዚህ መልኩ ከፍተላችኋል ነው እንዳልኳችሁ
መጀመሪያው ላይ በነበረው አካሄድ ፎን ላይ ሴቭ አድርገን ቴሌግራም አፑ ጋር ገብተን ሰርች ስናደርግ ማግኘት የማንችለውን የቴሌግራም አድሬስ ወይም የቴሌግራም አካውንት ማለት ነው። በዚህ መልክ ማግኘት ዳይሬክትሊ ነው የሚወስደን ማለት ነው። ስለዚህ የምንፈልገውን ሜሴጅ የምንፈልገውን ፋይል ሳይንድ ማድረግ እና ኮሚኒኬት ማድረግ ይቻላል ነው። እንደ ሁለተኛ አማራጭ ይህን ብትጠቀሙ አይ ቲንክ ኢት ኢዝ ኢንተረስቲንግ ፕላስ አድቫይዘብል ማለት ነው። በብዙ መልኩ ይሰራል ማለት ነው። በብዙ መልኩ ምናልባት ሴቭ ስታደርጉ አድ ኮንታክት ብላችሁ ሴቭ ስታደርጉ ኦኬ ዲ ኤ ልበለው እና ያው ነምበር ብጽፍ ምናልባት እንዲህ አይነት ነምበሮችን ከጻፋችሁ በኋላ ክሬት ስትሉት ኒው ኮንታክት እዚህ ጋር ምንድን ነው የሚለኝ? ኒው ኮንታክት አንፎርችነትሊ ዲ ብዬ ስያሜ ስለተሰጠውት ነው የቴሌግራም ስያሜውን ማለት አንፎርቹኔትሊ ዲ ሀዝ ኖት ጆይን ቴሌግራም የት በት ዩ ካን ሴንድ ዘም አን ኢንቪቴሽን ነው የሚለኝ። ኢንቪቴሽን መላክ ትችላለህ እንጂ ሴቭ ማድረግ አችልም። ምንን ለማለት ነው? ምናልባት ቴሌግራም አካውንት ክሬት ያላደረገ ከሆነ ሴቭ ያደረጋችሁት ነምበር ማለት ነው። ምናልባት ምን ማድረግ እንችላለን ነው ኢንቪቴሽን ነው እንጂ አድሬሳቸውን ማግኘት አንችልም ነው። ስለዚህ ወይ ኮንታክት ማድረግ እንችላለን ወይም ደግሞ ኢንቫይት ማድረግ የምንችልበት ሴናሪዮ ሊሆን ይችላል ነው። ግን እኛ አሁን እያየን ያለ ነው በትክክል ቴሌግራም አካውንት ክሬት አድርገው ግን ቴሌግራም አድሬሳቸውን ማግኘት ለማንችለው ነው ማለት ነው። ከዚህ ውጭ ከሆነ ግን እንዳልኳችሁ ማለት ነው ኢንቫይት ማድረግ ነው ሊሆን የሚችለው። ኢንቪቴሽን ኖትድ ነውን ኢንቫይት ማድረግ ይቻላል እንደ ሁለተኛ አማራጭ። ዞሮ ይህን አይነት አካሄድ ብንጠቀም በብዙ መልኩ ሊያግዘን ይችላል ማለት ነው። ቴሌግራም አፕን አንሃይድ የሆነን እና በቀላሉ ማግኘት የማንችለውን ቴሌግራም መጠቀም አይችልም እንደ ፎን ነምበር ወይም ደግሞ ቴሌግራም አካውንት ክሬት አድርገህ እየተጠቀምክ አይደለህም። እንደዚህ አይነት ነገሮቹን ብዙውን ጊዜ እናነሳለን፣ ብዙውን ጊዜ እንቸገራለን እና እርጀንት ለሆኑ ታስኮች ስፔሲፊካሊ ምናልባት ኦንሊ ቴሌግራም ብቻ ከሆነ መልእክቶቹን ማስተላለፍ የምንፈልግበት እና ያለን አማራጭ እሱ ከሆነ አይ ቲንክ እንደ ሁለተኛ ኦፕሽን አሁን ያሳየኋቸውን ብንጠቀም ኢትስ ግሬት። በሌላ አባባል ወይም ደግሞ ጠቅለል ስናደርገው ማለት ነው we can save the phone number of individuals from the Telegram app itself ማለት ነው። ከፎን ላይ ሴቭ ከማድረግ ቴሌግራም አፑ ላይ ዳይሬክትሊ ሴቭ ብናደርግ ዳይሬክትሊ ወደ ቴሌግራም አድሬሱ ወደምንፈልገው አይነት ኢንዲቪዥዋል ቴሌግራም አፕ ዳይሬክትሊ ሊያስገባን ስለሚችል በዛ አይነት አካሄድ ነገሩን ፊክስ ማድረግ እንችላለን ነው። አይ ቲንክ ይጠቅማችኋል ብዬ አስባለሁ። በሌላ መረጃ እንገናኛለን። እስከዛ ድረስ ሰላም ሁኑ። ባባይ